በሚቀጥለው ሳምንት ስንገናኝ በትግራይ ክልል በጦርነቱ ምክንያት ንጽህና መጠበቂያ ላጡ እህቶቻችን፣ ወንድሞቻችን ምን ማድረግ እንችላለን? ምን ማድረግ ትችላለሽ ማማዬ? ምን ማድረግ ትችላለህ ወንድሜ? ልትጸልይላቸው ትችላለህ? ጸልይላቸው። ስንዴ ልትገዛላቸው ትችላለህ? ብር አዋጣ። ብር ያለው ሰው ታውቃለህ? አንተ ባትችል እሱ የሚችል ከሆነ ይሄንን መረጃ ልትሰጠው ትችላለህ? ደውለ ንገረው። ደውለሽ ንገሪው። እንረዳዳለን። በትግራይ ክልል ላሉ ኢትዮጵያውያን 10 ሚሊዮን ብር ሰብስበን በኢትዮጵያ የቀይ መስቀል ማህበር እህል አስገዝተን በመኪናው አስጭነን ስፍራው ድረስ እናደርሳለን። ለዛ ደግሞ የአምላካችን ቅዱስ ፍቃድ ይሁንልን። ተመልካቾቻችን እንዴት ከረማችሁ? መቼም ዛሬ ደስታ ነው፣ ምስጋና ነው፣ ቆሜ ነው ማመሰግናችሁ። በጣም ደስ የሚል የለመለመ በረከት ልናይ ነው ዛሬ እዚህ እነ ለምለምና እነ በረከት ቤት የተገናኘ ነው። ከዚህ ቀደም እንግዲህ አንድ ሰንበት ቪዲዮ ሰርተን የለምለምንና የልጇን የበረከትን ህይወት ለማስቃኘት ሞክረን ነበር። ለምለም በጣም የምትገርም ጠንካራ እናት ነች። በጣም ደስ የምትል እናት ነች። ለብዙ እናቶች አርአያ የምትሆን ምሳሌ የምትሆን እናት ነች። ታሪኳን በዶንኪ ቲዩብ ካቀረብነው በኋላ ዛሬ በአዲስ ቤት ነው ከለምለምና ከበረከት ጋር የተገናኘ ነው። ሰሞኑ የበዓል ሰሞን እንደሆነ መሆኑ መጠን ፏ ብለውን የጠበቁኝ አሳፍረውኛል። እኔ ራሱ በቃ ጥበብ ልገዛ አሁን ደውላለሁ እና እንኳን አደረሳችሁ። በዚህ አጋጣሚ እንዴት ነሽ ለምለምዬ? ደህና ነሽ? ጎሽ በሰላም ቆየሽ እስካሁን ድረስ ከባለፈው? በጣም በጣም እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። በረከትስ እንዴት ነው? እሱም ሰላም ነው። አሁንማ ደግሞ እዚህ ከመጣ እጅግ እጅግ የሚገርም ሰላም ነው ያገኘሁት። ተመስገን። ደስ የሚል ሰላም አግኝቻለሁ። አሁን ያው ተጠቅሞ ሽንት ቤት መጥቶ መረበሽ የለም፣ ጠዋት መረበሽ የለም፣ ማታ መረበሽ የለም። ሰላሙን ይዞ እዚህ ቤት ከመጣው በሰላም ድሮ አሁን ቶይሌት ሽንት ቤት ደርሶ ሲመጣ ያስቸግርሽ ነበር? በዛም መሬቱ ነው የሚናገሩ። ቆሻሻውን አይወደውም ማለት? አይወደውም ሽንት ቤቱን። እና እኔ እንደውም ተናግሬ ያለው ያው ቀሚስ አልብሼው ነበር የሚሄደው፣ ሱሪውን አውደጃ አውጥቶ ነበር የሚጥለው ከመጸየፉ የተነሳ። አሁን በትክክለኛው መንገድ ነው ተጸዳድቶ ሽንት ቤት ሲገባስ በሱሪውን ለብሶ እንደሄደ በደንብ ተጸዳድቶ ነው የሚመጣውን። ያኔ ግን አንደኛ ሰው ተከትሎት እንዲሄድ ላይፈልግ ይችላል። የራሱ እንግዲህ ሲያድግ የሚሰማው ስሜት ሊኖር ይችላል። እኛ የማያውቁ መስሎኝ ይሰማናል፣ ግን ልክ ነው። እነሱ የሚያውቁት ነገር አለ እና ያኔ ያን ጊዜ እንግዲህ እኛ ተከትለ ነው የምንሄደው። ሽንት ቤቱን ስለምንፈራው አባለው አካባቢ አንድ ላይ የሆነ ሽንት ቤት ነው የምንጠቀመው እና በምንሄድበት ጊዜ እሱ እንግዲህ ተከትለ ነው የምንሄደው። በዛ ላይ ደግሞ ሽታው ይረብሸዋል። ሱሪውን አውጥቶ ደጅ ላይ ቁጭ ነው የሚያደርገው። ሽንት ቤት ይዟት አይገባም። ከዛ እኔ በኮሮናው ሰዓት በቃ ይሄ ነገር እዛ ብረት ላይ ሲያደርገው ችግር ይፈጥርብኛል ልብሱ ብዬ ቀሚስ እያለበስኩት ነበር። ያው ሲመለስ ግን ያው ይረብሻል፣ በጣም ነው የሚረበሸው። ለብዙ ሰዓታት ተረብሾ ተረብሾ ላብ አሁን ብታየው ያን ጊዜ በሚረበሽበት ሰዓት ልብሱ የለበሰው ልብስ ውሃ ይጨመቀዋል። እንዴት ላቡ የሚወጣው? ውይ ኃይለኛ ረብሻ ነው የሚረብሽ። ይጮሃል ማለት ነው? በኃይል ነው የሚጮህ። እሺ። ከዛ ብሎ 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 ሲጨርስ ያው ሲመጣ የሚገርም ይሄ ምንድን ነው የሚባል ሳሙና አለ፣ ቀይ ሳሙና ላይፍ ቦይ፣ እሱን ይዞ እያሸተተ ነው የሚጮህ። እኔ ከዛም በኋላ እሱን አጥቤ በሳሙናው አጥቤ እንደገና ቤቱን እንትን ብዬ ሽታውን ምናምን ምናምን አሽነስንሽ ምን ብዬ ነው ልብሱን ሌላ ቀይሬለት። ከዛ ትንሽ ይረጋጋል። ማታ ደግሞ ቢሞተም አይሄዳትም። በዚህ ምክንያት ልጄ እንደተረበሸ ሳስበው በጣም ነው ያዘ እንትን ያልኩት። እውነት ግን ይህንን ላደረጉልኝ ሰዎች ትልቅ እፎይታ ነው የሰጡኝ። እግዚአብሔር ይባርካቸው። አሜን። እግዚአብሔር ይስጥልኝ። ሌላ ምን እላቸዋለሁ? እና እነዚህ ልጆች ምንም እንደማያውቁ ምንም እንደማይረዱ አድርገን ነው እነሱ ፍላጎታቸው እንዲሞላላቸው በቃ ይፈልጋሉ። ካለበለዚያ እነሱ ፕሮግራም ነው በቃ ሁሉ ነገራቸው። የሚገርም ነው እንግዲህ። በጣም አስገራሚ ነገር ነው የሆነው። እግዚአብሔር ይመስገን።
ዛሬ እዚህ ቤትም ስላየሁሽ በጣም ነው ደስ ያለኝ። በርግጥ ሰፈሩ ከከተማ ራቅ ያለ ነው የካባዱ፣ ግን በቃ ከንጽህና አንጻር በረከት የሚፈልገው ቦታ ተቀምጦ ስላየሁት በጣም ነው ደስ ያለኝና የእናንተን ታሪክ ለህዝብ ከተላለፈ በኋላ እንደው የደወሉት ሰዎች እንዴት ነበሩ? ኢቭን የመጀመሪያው ደዋይ ማን ነበር? ምን አይነት ምላሽ ነበረው? ከዛስ ምን አስገረመሽ? አንቺ የሁሉ ሰው ሲደውል የገረሙሽ ታሪኮች ካሉ እነሱን አጫውቺኝ እስኪ። እንደው በርቺ አለው ከጎንሽ ነኝ የሚለው ህዝብ እንደ ዝናብ የበርቺ የአይዞሽ ድምፅ ሰማሁ። በቃ ይሄ ለእኔ ትልቅ ነገር አይደለም። በጣም ከምንም በላይ ከጎንሽ ነኝ፣ እኛ ያለን፣ ጠንካራ ነሽ፣ ጎበዝ ነሽ የሚል ማበረታቻ እንደ ዝናብ ዘነበልኝ። ይሄ ለእኔ ትልቅ ነገር ነው እና በጣም ብዙ ሰዎች ናቸው በቃ ወንድማችን ነው፣ የእኛም ወንድም፣ የእኛም ቤተሰብ እንደዚህ ነው፣ አንቺ ግን ጎበዝ ነሽ፣ አንቺ ጠንካራ ነሽ፣ ለእኛ በቃ ምሳሌ አራያ ሆነሽናል የሚሉ ናቸው የደወሉልን። እና ልክ እንደ በረከት ልጆች ያሏቸው ሰዎች ናቸው የሚደውሉ ተመሳሳይ። አዎ እንደዚህ አይነት ሰዎች ናቸው በመጀመሪያ ጀምሮ የደወሉልን። ኢሳያስ ይባላል የመጀመሪያ ደዋይ። እሺ። በጣም ደስ የሚል መጽናኛ ነው የሰጠኝ። እና አይዞሽ ከጎንሽ ነኝ፣ ሁሉም ነገር አይዞሽ። አሁንም ቤት ስፈልግ ራሱ ቤት የሚከራይ ቤት እየፈለግኩ በነበርኩበት አይዞሽ ኪዳነ ምሕረት ተፈልጋ ጥሩ ቤት ነው የምሰጥሽ፣ ተጽናኝ፣ አይዞሽ እያለ ነበር የሚለኝ ኢሳያስ የሚባል። ብዙ ኤርትራውያን የደወሉልኝ ኤርትራውያን ናቸው። ይገርማሉ በጣም እነ ኤልሳ የሚባሉ አሁን በቀን በቀን የሚደውሉልኝ እንደ ጓደኛ እንደ ቤተሰብ በቀን በቀን የሚደውሉልኝ ሰዎች አሉ። ሄለን የምትባል ከጀርመን አሜሪካን ነው ይሄን ቤት እሷ የበለጠ ችግር እያለባት የእሷን ችግር ወደ ጎን አድርጋ ይኸው ይሄን የመሰለ ቤት ውስጥ ተከራይታ ያስቀመጠችኝ እንግዲህ አስተባብራ፣ ብዙዎች ሊሆኑ ይችላሉ። እህቷም አለች ወይዘሮ ደነቅ፣ ወይዘሮ ሰናይት ይባላሉ እና እነሱ ያው ሶስት ልጅ ሴት ልጆች አሏት ብለው አሁን ነው የሰማሁት ከእህቷ። እና ይህንን ይዘው እነሱ ለእኔ ይህን ያህል ብዙዎች ናቸው በእውነት። እንግዲህ ገና ነው ቃል የገቡልኝ ብዙ ናቸው። እንግዲህ ገና ነው ብዙዎች ሰዎች ቃል ገብተዋል፣ እንደዚህ እናደርግለታለን ብዙ ይሄ ኢንተርኔት አድርገን አንዳንድ አፕሊኬሽን እያደረግን እናደርጋለን ያሉኝ ሰዎች አሉ። እንደው መጀመሪያ ላይ በገና ሁሉ እናደርግለታለን ያሉኝ ሰዎች አሉ። እንግዲህ እኔ ገና እየጠበቅኩ ነው። በገና አድርገን እናስተምር፣ መንፈሱን ያረጋገዋል የሚል ነገር ብዙ ነገር ነው እና ይኸው እንደምታየው ጁሰሩም ሁሉም ተገዝቶልኛል። እንደውም የበዓል ሁሉ ቴዲ የሚባል ልጅ አሁን ዛሬ ሁሉ ልኮልኛል እና ብዙዎች ናቸው። ብዙ እከሌ ብዬ እነ ነፃነት የሚባሉ እኔ እከሌ ብዬ ሀና ሁሌ የምትባል ልጅ እነ ነፃነት የሚባሉ ኬሚ የምትባል በቀን በቀን የምትደውልልኝ ስለ በረከት የሚጨንቃት ምን ዋና ይሻለዋል፣ እንደዚህ ይሻለዋል፣ እንዴት ብናደርግለት ይሻላል እያለች ሁሌ እና ብዙ ናቸው። አሁን ከልብሱን ራሱ ከዛ ድረስ የተገዛለትን የመጣለትን ልብስ ባሳይህ የሚገርም ነው። ወይዘሮ ገነት የሚባሉ አቶ ደበበ የሚባሉ እቤት ድረስ መሰል ሚኒስቴር አስመሰሉት። ምን ልንገርህ፣ ሚኒስቴር በቃ ሚኒስቴር መሰለን። ጫማው አዲዳስ ቱታዎች በቃ ልዩ አድርገው በቃ እና ብዙዎች ናቸው። እግዚአብሔር ይባርካቸው። እኔ ስማቸውን ጠርቼ ሊጠፋኛል፣ ሁሉንም ልጠራ አልችልም። እና ነለምለም የሚባሉ ብዙ ብርክቲ ብዙ ናቸው። የማስታውሰው እንግዲህ ብዙ ናቸው። እነ ሊሊ የምትባል ሁሌ አሁን ለምሳሌ አንዲት ሁሌም በቀን በቀን እሷም እየደወለች የቂርቆስ ልጅ ናት። እዚሁ ነች? አይ እዛ አሜሪካ ነች። አበባ ትባላለች። በጣም በትልቁ በሰፊው ነው በቃ ብዙ ነገር ታስባለች እና እያሰባለን አይዞሽ፣ በርቺ፣ ጎበዝ እያሉ በቃ ሁሌ ነው እየደወሉ እንትን የሚሉኝ እና የሚያጽናኑኝ። እግዚአብሔር ይስጣቸው። በጣም ነው። ቤቱን የስንት ወር ተከፈለልሽ? አሁን የሶስት ወር ክፍያ ነው የከፈልኩት እና ይቀጥላል እንግዲህ። ጥሩ። ሌላው ባለፈው ስናወራ ካነሳናቸው ነገሮች አንዱ አንቺ ሌላ ምንም የገቢ ምንጭ የለሽም፣ በተለይ በዛች በመስኮቷ በኩል እንደ ሱቅ ነገር አድርገሽም ትሞክሪ ነበረ። ድሮ ውሃ ትሸጪ ነበረ፣ ጾም ሲሆን ፍልሰታም ነው። አሁንም ያው ከዚህም በኋላ ለምሳሌ
ገቢ የምታገኝበት ነገር ከሌለ ኑሮ ያው ይታወቃል ከባድ ነው። አይ እናቋቁምሻለንም ብለውኛል መስለምና ጋር እንግዲህ እስቲ አይተን መቋቋም የምትቋቋምበት እንግዲህ እናደርጋለን ብለውኛል። የበረከት ሁኔታ ነው አሁን የሥራው ሁኔታ ለመፍጠር በረከትን አሁን እንዴት አድርጌ ነው ሙአሚውል እንዴት ነው ማደርገው የሱ ሙያ ነው አሁን ከሱ ጋር የሚሄድ ነገር ነው መፍጠር ያለብኝ እኔ እሱን ተተሃት አትሄድም በረከት እንግዲህ ዘላቂ የሆነ እንግዲህ ያለው ነገር ምንም ነገር ይሄን እናደርጋለን ወይ በእንትንም የሆነ ነገር በስፒች ቴራፒውም እንግዲህ እንደምታው ነው ከባድ ነው ያንንም ለማድረግ ይከብዳል። እንግዲህ ይሄ ነገር የሱ ነገር መጀመሪያ የሱን ነገር ነው አሁን የሱን ሰላምና የሱን ደህንነት ትክክለኛውን ነገር ሁኔታ አይቼ እግዚአብሔር እንግዲህ ከፈቀደ መቋቋምበትም ነገር ይኖራል። በገንዘብ ደረጃ ያን ያህል ድጋፍ አላገኘሽ? አለው አለው ድጋፍ አለው። ምን ያ እንደመነሻም ይሆን ነገር አለ ከዚህ በኋላ ላለሽ ህይወት ጉዞ ያለው ድጋፍ ቢያንስ ወይ ስራ ለጀምርበት የሚያስችል ወይ እሱን ማሳከም ያለ ምሳሌ ስፒች ቴራፒ ለማድረግ የሚበቃ በዚህ ደረጃ ለዛ እንኳን ስፒች ቴራፒ ኮድ የጠየቅኩ በጣም ብዙ ብር ነው የሚከፈለው እንዴ 70,000 ብር ስንት በወር በሰዓታት ነው የሚከፈለው 70,000 ብር ቆሎ 7 ነው 7 70,000 ብር በምን በወር በወር እዚህ የት መሰለ እዚህ ወደ ምንድን ነው የሚባለው አካባቢ ፈረንጅ ናት ፈረንጅ ካናዳ ኤምባሲ ኦኬ እዛ አካባቢ እስኪ ስልኬን አምጡልኝ አንድ ማቀው ቦታ አለ ሜክሲኮ ጋር አብረሆት የሚባል ስፒች ቴራፒ እንደዚህ ኦቲዝም ያለባቸው ልጆች ላይ እንደሚሰሩ አውቃለሁና ይሄ 70,000 እንኳን አንቺ ሚሊዮነሩም አይችልም እንኳን ሁሉም እስኪ ዝም የቼክ ላድርግ ማለት በጣም በርካሽ ካለ በጠቁብሽ ከሱ ሌላ ምን አይነት ህክምና ነው ለሱ ሊደረግ የሚችለው? አሁን ያለው ነገር ራሱ መጀመሪያ መረጋጋቱ ከዛም በኋላ ደግሞ አንዳንድ አፕሊኬሽን አለ ብለውኛል ውጭ ሀገር አሁን ከውጭ የስልክ አይደለም በኮምፒውተር ነው እሺ በኮምፒውተር ተደርጎ የዋይፋይ ገብቶ በኮምፒውተር ተደርጎ እንልካለን ነው ያሉኝ እንግዲህ እስቲ እንልካለን አፕሊኬሽኑን እንትን ብለን እሱ ቴራፒ የሚያደርግበት ሙዚቃም ጥሩ ነው ብለውኛል ሙዚክ ቴራፒ የሚባል አለ እሱ ጥሩ ነው መቄዶኒያ ውስጥ አለ አርት ቴራፒ አዎ አርት ቴራፒ አለ መቄዶኒያ ውስጥ በነፃ እሱን ጊዜ ሲኖርሽ ቅርብም ስለሆነ ቅርብ ነው አባባሌ ከድሮ ቤት ሻንጻር ነው እንጂ እሱማ ከዚህ ከየካባዱ መቄዶኒያም በርግጥ መንገድ አለው ግን ከቻልሽ አርት ቴራፒ በሳምንት አንድ ቀንም ቢሆን ይወሰድሽ ነፃ ስለሆነ እሱም አንድ አማራጭ አዎ እና እየተነጋገሩበት ነው አንዳንድ አሁን በቴሌግራም የሚጽፉ የሚጻጻፉ አሉ ከዛው ዲ ነው ይሄን ታሪክ ያየሁት እንግዲህ ራሄል ሌሎች አሉ በዚህ ዙሪያ ያሉ እናቶች ሁሉ ተነስተው አሁን በመጻጻፍ እንዲብ ቢበላ ጉሉቶን ፍሬ የሆነ ነገር እንዲብ ይደረግ ይላሉ በቴሌግራም እየላኩ ነው እየሰማሁ ነው ይሄን ነገር ታገኛቸዋለሽ ቴሌግራም ተጠቀሚያለሽ አሁን ነው ያየሁት አብዛኛው ቃል ነው በየገባው ነገር ትንሽ ያንስ አንድ ግማሽ ሚሊዮን ብር አልገባም በካሽ አረተ አሁንት አልገባም በካሽ ኦኬ አብዛኛው ቃል ኪዳን ነው አዎ ቃል ነው ይሄን እናረጋግለታለን የሚያስፈልገው ማቴሪያል እንደዚህ እናረጋግለታለን እንዲዝን ሰራለታለን እንዴ ያረጋሉ የዶንኪ ቲዩብ ቤተሰቦች የሚገርምሽ ቃል ከገቡት በላይ ነው የሚያረጉት አንድ ሰው አሁን የአንድ ወር ኪራይ በየወሩ የቤክራዩን አንድ ሰው እንደው ቤክራይ ብቻ ቢከፍል ለእናንተ ትልቅ ነገር ነው ለሱ ትንሽ ሊመስል ይችላል አንድ አንድ ሰው ለምሳሌ ምንድነው 100 ፓውንድ እኮ ነች ምናምን ብሎ ሊያስብ ይችላል ግን ለእናንተ በቃ ኢትስ ላይፍ ቼንጂንግ ህይወት የሚቀይር ነገር ነው አይደል በጣም ነው እንትን ያልኩት ምክንያቱም ከቦታ ችግር የተነሳ ከዚህ አይነት ችግር የተነሳ ይሄ ልጅ ምን ያህል ይሄን ያህል ዘመን እንደተጎዳ እንዴት ስታስበው እንዴት ነው የሚሰማው ወገቡ እኮ አሁን ምን ልበልህ እንዴት ሆነ አሁን ብድግ ይላል ቀጥ ያለ ነው አይደል ጉብጥ የሚለው አሁን ያ ወገቡን የተመታው ያ እንደዛ የሆነው እንደዛ የዘለለው እግሩ እንደዛ የሆነው እና
በጣም ይሄ ሁሉ መከራ ያደረሰበት ከቦታ ማጣት አንጻር ነው። እንደነዚህ አይነቱን ሰዎች በተለይ እንደ ችግር ያለው እኔ ቢሆን ቢሆን ሁሉም ሰው የሌለው ሁሉ ቤት የሌለው እራት መብላት አቅቶት ክራይ የሚከፍል እስቲ አስበው። ሌላው በተንደላቀቀ ሁኔታ እየኖረ እራት የሚበላው ዳቦ ይዞ መግቢያ ያጣ እንደምንም ብሎ ያቺን ሳንቲም ለቤት ክራይ ይከፍላል። ይሄ ደግሞ ምን ማለት ነው? እግዚአብሔር በሰጠን መሬት ሰማይ ሲዘረጋ ምሰሶ ይዞ የቆመ የለ አገዘዋለ እንደ ጌታን ይዘራል። አፈር መሬት ሲዘረጋ አፈር ያቀበለዋለ እንደ ለጌታ የተስማሚ መሬት ሲፈጥርልን ይሄንን በነፃ ላደረገልን ስጦታ ጠግበን አልጠቀምም ብለን ችግር እየፈጠርን ያለን ሰዎች አይምሮ ያለን ሰዎች እባካችሁ ተመለሱ። እንደነዚህ ያሉት ልጆች እንደዚህ አርፎ ያስቀመጠ ጌታ እናንተንም ሊያስቀምጥ ይችላል። እና እኛ ልናውቅበት ይገባናል፣ ልንጠቀምበት ይገባናል። አይምሮአችንን እግዚአብሔር የሰጠንን አይምሮ በነፃ የሰጠንን እጅግር ይሄንን ሁሉ ሰውነት ሀብት እኮ ነው ይሄ ሁሉ በትክክል ከዚህ ጀምሮ ከእግር ጥፍራችን በቢሊዮኖች ዶላር የማይገመት ጸጉርም ይሸጣል አይደል? ሀብት ነው። ብንሰራበት ሀብታችን ይሄው ከእግር ጥፍራችን እስከ ጸጉራችን እግዚአብሔር የሰጠን ትልቅ ሀብት ነው። በረከታውን ይህንን ሁሉ ታድሏል። ግን የተቀበጠበት ሌላ ምክንያት ሊኖረው ይችላል። እናቶች ይህ እነዚህ ልጆች የተቀመጡበት ምክንያት ይኖረዋል። ተስፋ መቁረጥ የለብንም። ኦቲስቲክ የሚባል ነገር አይድንም፣ ኦቲዝም ነው፣ እንዲህ ነው ብለን ልንልም አንችልም። እግዚአብሔር አንድ ቀን የከፈተው ቀን ሁሉም ነገር ይከፈታል። ሁሉንም ነገር ይችላል። እኛ ተስፈኞች ሆነን መኖር አለብን። እኛ ባለ ተስፋ ነን። እግዚአብሔር ያስቀምጣል። እንደዚህ ሰውሯቸው ሊሆን ይችላል ብያለሁ። ምክንያቱም ይኸው ወጣቶቹ የሚሰሩትን ስራ ወጣቶች ከእንደዚህ አይነት ነገር ብትመለሱ፣ ከእንደዚህ አይነት ጎዳና ራሳችሁን አውቃችሁ ብትመለሱ፣ ይህንን ነገር እግዚአብሔር እንዲህ ማድረግም እንደሚችል እንድታውቁ ነው እኔ መልእክቴ። እውነቴን ነው። እና እኛ ማናችንም የዚህ ልጆች እንደዚህ አይነት ልጆች ያለን ሰዎች ጠንካራ መሆን ያለብን፣ ተስፋ መቁረጥ እንደዚህ ነው እንደዚህ አይሆንም እንደዚህ አይሆኑም ብለን እኛ ራሳችን መደምደም የለብንም። በቃ እነዚህ ልጆች አንድ ቀን ይኖራቸዋል። ምናልባትም የዚህ ሀገር የወደፊት ሰራተኞች እነዚህ ሊሆኑ ይችላሉ። የዚህ ዓለም አንቀሳቃሾች ሊሆኑም ይችላሉ። አናውቅም። እና እግዚአብሔር አምላክ ይህንን ነገር ያደረጉልኝ ይኸው። አንተ እንግዲህ እግዚአብሔር በሰጠህ አእምሮ ተጠቅመህ እግዚአብሔር የሰጠህን ማንነት ሁሉህን ሀብት፣ ትልቅ ሀብት ሰጥቶሃል። ከእግር ጥፍር እስከ ራስ ጸጉርህ አእምሮህን ሰጠህ። እግዚአብሔር የሰጠህን አእምሮ ተገለገልክበት። መርዳት ያለብህን ማድረግ ያለብህን አደረክ። ይሄ ነው እንግዲህ የሰው ልጅ ማለት ሰው መሆን እንደዚህ ነው። እግዚአብሔር ይባርካችሁ። እናንተንም እግዚአብሔር እድሜ ጤና አብዝቶ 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 ይስጥልኝ። አንተ እግዚአብሔር አምላክ ይባርክልኝ። ይህንን ላደረጉ ሁሉ ለበረከት አይዞሽ ከሚለው ጀምሮ አይዞሽ በጣም ነው የጠገብኩት። ጎሽ እውነት እንዲህ ነው የደገፈኝ። አይዞሽ በቃ ሁሉ ነገሬን ድግፍ አድርጎ በቃ ሞራሌን አእምሮዬን ሁሉ ድግፍ አድርጎ ምን ልበል እንዴት አድርጎ እንደደገፈኝ እውነት እንዴት አይነት መሰላል እንደሆነኝ በቃ ትልቅ ነገር ነው። ሰው ማግኘት ቀላል እንዳይመስልህ። ሰው ማግኘት አለሁሽ የሚለኝ ሰው ማግኘት ራሱ ጓደኛ፣ ቤተሰብ ማግኘት ራሱ ልጄም ሰው አለው ማለት ራሱ እኔ ብዙ ጊዜ የደከምኩበት ብዙ ያዘንኩበት ነገር ነው። ይሄ ልጅ ብቻውን ተቀምጦ እስኪ እንደዚህ ሆኖ እያልኩኝ ሁሌ ያስብ ነበር። እና አሁን እግዚአብሔር ይመስገን ብዙ ወንድሞች አሉት። እነዚህ የእሱ ኦቲዝም ልጆች በሙሉ ወንድሞቹን አገኘ ማለት እኮ ነው። አሁን እነዚህ ወደፊት ደግሞ አንድ ላይ ይሰባሰቡ ይሆናል። እግዚአብሔር ወይ ይሰማናል፣ መንግስትም ይሰማናል ብዬ አምናለሁ። በዚህ ዙሪያ አሁን ጩኸታችንን ሰምቶ እነዚህ የሚጥሩትን ሰዎች ያሉትን እዚህ በሁሉም ነገር በቴሌግራምን በምንም እየተሯሯጡ ያሉትን ሰዎች በሙሉ ጩኸታቸውን በዚህ ባይበርም እየተጫጫው እየተሯሯጡ ያሉ እንደዚህ እናድርግ እያሉ ቤተሰብ ለቤተሰብ ቤተሰብ እንሁን እያሉ ነው እኮ። በጣም ትልቅ ሀሳብ ነው ያላቸው። እና እነዚህን ሁሉ ድካማቸውን ቆጥሮ ፈጣሪ እንግዲህ መንግስትንም አራርቶ እንግዲህ እግዚአብሔር ሀገራችንን ሰላም አድርጎ ደግሞ መልካም ነገር እናያለን በእነዚህ ልጆች ዙሪያ ብዬ አስባለሁ። እንግዲህ በጣም ደስ ይላል። እኛም ሁሌም እንደምንደነቀው
በኢትዮጵያና በኤርትራን ደግነት ተደንቀናል። በቸርነታቸው ተደስተናል። የሚገርምሽ የኛ ቤተሰቦች ቃል ከገቡ በኋላ ከገቡት በላይ አድርገው ነው ማገኘው ሳጣራ። ከዚህ በፊት አንድ ገዳም ላይ የሆነ ፕሮጀክት ነበር ለዛ ቤት ለሆነ ስራ ይሰበሰባል የተባለው ያስፈልጋል የተባለው ብር ወደ 6,484,000 ብር አካባቢ ቃል ተገብቶ ነበር። በኋላ ቼክ ሳረግን ገዳሙ ላይ 10 ሚሊዮን ብር ገብቶ ነው የተገኘው። እና ሰዎች እንደዚህ ነው ማለት እዚህ ጋር ያሉት ሰዎች ታማኝ ናቸው ማለት ለኛ ሲሉ ሳይሆን ለራሳቸው ሲሉ ስለሆነ ይሄን ነገር የሚያረጉት ቃላቸውን ይጠብቃሉ። አሁንም ቃል የገቡልሽም በሙሉ እርግጠኛ ነኝ ድጋሚ ይደውሉልሻል የተባለው ነገር በሙሉ ሁሉም ነገር ይሳካል በእያምላል። ምክንያቱም ይሄ ከኛ ወይም ከሰው ሳይሆን ከላይ ከርሱ ካንዲ የዘንድ ስለሆነ አይቀርም። አንቺም አሁን እኔ ከዚህ በኋላ የሚያሳስበኝ የበረከት ሳይሆን ያንቺ ነገር ነው። አሁን ይሄ ቤቱ ቆንጆ ነው ደስ ይላል ጸጥ ያለ ነው ምናምን፣ ግን እዚህ ጸጥ ያለ ቤት ውስጥ ደግሞ ቁጭ ብሎ መዋል ከመጣ በራሱ ዝገት ነው። ድብርት ውስጥ መግባት ጭንቀት ውስጥ መግባት ስለሚመጣ ይሄ ዲፕሬሽን ይሉታል። ቤት ኪራይ ውስጥ ከየት መጥቶ ይከፈላል እንትኑስ እንደዚህ እንደዚህ ምናምን ጭንቀቶች ይመጣሉ። ስለዚህ አንቺ ባለችው በተሰበሰበችልሽ ድጋፍ ልጅሽን ይዘሽ ልትሰሪው የምትችው ነገር ወይ እዚሁ ቤት ለምሳሌ እኮ ውሃ ቀዝቅዘ የቀዘቀዘ ውሃ አለ ተብሎ ይሸጥ ነበር። አምባሻ አለ ተብሎ ይሸጥ ነበር። የበሶ ጁስ አለ ተብሎ ይሸጥ ነበር። ብዙ ነገር እናቶቻችን ይሞክራሉ ቤት ውስጥ ሆነው እና ሲምፕሊ ከአንቺ ጋር የሚሄድ ነገር አጥንተሽ እንደዛ አይነት ነገር ውስጥ ብገኝ ማለት ስለ ትርፉ ስለ ብሩ አይደለም እንደው ቢዚ እንዲያደርግሽ ላይምሮሽ ማለት ነው። በቃ እንደዛ አይነት ነገር ውስጥ ብትገቢልን ስራ የፈታ አይምሮ የሴጣን ወርክሾፕ ነው ይባላል። ሴጣን መቶ ያስጨንቃል። ገዳም እንኳን ትክክል ነው። ስለዚህ አንቺም በዛ ደረጃ ተዘጋጂ። በረከትንም እግዚአብሔር ይማረው። የእሱን ንጹህ አይምሮም ለብዙዎቻችን ያድለን። ለብዙ ሰው የሰጠውን ደግሞ የበለጠ መልካም ነገር ለእሱ የሚስጠው። አንቺንም እስከ መጨረሻው እግዚአብሔር በቸርነቱ ያጽናሽ። አሜን። ቤት መፈለጉ ነው። አሁን እኔ ያን ሰሞኑን እንትን ያደረገኝ ቤት ስፈልግ ስንት ጊዜ መሰለኝ ስፈልግ፣ ይህን ገዛዝተሽ ነው? ሶፋ፣ ጠረጴዛ፣ ፍሪጅ? ወይ ጉድ! የሰዎቹ ነው የአከራዮቹ። ከነቃ ሁኔታ ይህንን ሶፋው፣ እንትኑ ይሄ ምንድን ነው? ቲቪ ስታንዱ ይሄ ጠረጴዛው ምናምን የነሱ ነው። እዛም ያለው ቁምሳጥን ምናምን እዛ ያለው ቁምሳጥንም አለው። ፍሪጁን እነሱ ናቸው የገዙልኝ። የተከራዩልሽ ሰዎች እነማ ይባላሉ? ወይዘሮ ሰናይት ይባላሉ። እግዚአብሔር ይስጣቸው። ወይዘሮ ሰናይት በእውነት ገንዘባችሁን የበረከት ገንዘብ ያድርግላችሁ። በምድር የሰጣችሁት በሰማይ ይቆያችሁ። በእውነት ለወገን መድረስ ማለት ለማታውቁት ማድረግ ማለት ለእግዚአብሔር ማበደር ነውና እግዚአብሔር ብድሩን ብድር አድርጎ በእጥፍ ድርብ በቸርነቱ ይመልስላችሁ ነው የምለው። በቃ ይሄ ነው ትልቁ ነገር። ከዛ ቤት ምንጭቅ አድርጋችሁ አውጥታችሁ እዚህ ቤት እሷን መክተት ማለት ህይወቷን መቀየር ነው። እስከ መጨረሻው የምትከፍሉላት አያሳጣችሁ። ደግሞ መንግስትም እንዳልሽ ወደፊት ብቻ ከኛ ከላይ እንጠብቃለን። ከላይ ይመጣል። እናሳስባለን። ግን የመጨረሻ እንደው ምስጋና ካለሽ አመስግኝና እንሰነባበት። የመጨረሻ ምስጋናዬንም አመሰግነው ለጋሽ ታምሩ እዚህ ድረስ መጥቶ ሁል ቤቴ ድረስ ሁሉንም ነገር ላደረገልኝ እድሜውን ጤናውን ሁሉን ነገር አብዝቶ እንዲሰጥልኝ ለእሱ ምስጋናዬን አቀርባለሁ። ለእናንተ ዶንኪቲዩ ለምትሰሩት እናንተ ለአንተም እግዚአብሔር አምላክ እድሜውን አትረፍርፎ ሀብቱን አትረፍርፎ ሰላሙን አትረፍርፎ እንዲሰጥህ ለምና እማጸናለሁ። እግዚአብሔር ለምናለሁ። እግዚአብሔር ይስጥልኝ። እግዚአብሔር እድሜህን ያብዛልህ። ቤተሰብህን ይባርክልህ። ትውልድህም ሁሉ ሰጪ እንጂ ተቀባይ አያደርግብህ። ሁል ጊዜ የምትረዳ ሁል ጊዜ ለሰው የምትደርስ ያድርግህ እንጂ ለአንተ የሚደረስለት ምንም ነገር እንከን አይምጣብህ። እግዚአብሔር አምላክ ከእንከን ያውጣህ። እግዚአብሔር ሁሉንም ነገር ሞልቶ የበረከትን የበረከኒት ዝም ያለው ልጅ አምላክ እንግዲህ እግዚአብሔር አምላክ በዝምታ ውስጥ ላለው ልጅ እንደዚህ አድርገህ ላንበሸበሽከው ያንተ ነው። ያንተ መምጣት ነው። የጋሽ ታሜ መምጣት ነው። እግዚአብሔር አምላክ ህይወታችሁን እንደዚህ ህይወታችንን እንደቀየራችሁልን እግዚአብሔር አምላክ ሁሉን ነገር አስተካክሎ ይስጥልኝ። ይሄ ቀረ የሚባል ነገር አይኑር። አሜን። አሜን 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 አሜን። በጣም ደስ የሚል ምርቃት ነው። እንደዚህ ተመርቄ አላውቅም። በጣም ነው የማመሰግነው። ደስ ይላል።
ተመልካቾቻችን የእናንተ ደግነት የኛንም ያስመረቀን ነው ያስባረከን ነው የዚህ ሁሉ ምክንያት እናንተ ናችሁና እጅግ እናመሰግናለን ኢትዮጵያውያንና ኤርትራውያን ጥልን ያሸነፋችሁ የጠብን ግርግዳ የእውነት ያፈረሳችሁ ነውና እግዚአብሔር አምላክ ክፉን ሁሉ ያፈርስላችሁ ደጉን ሁሉ ይገንባላችሁ በምድር የሰጣችሁት በሰማይ ይቆያችሁ ክፉ ያግኛችሁ ቤታችሁ መልካም ነገር ይግባ ቸርነቱ ይብዛላችሁ ፍቅሩ ይብዛላችሁ በፈለጋችሁት ጊዜ እግዚአብሔር ፊቱን ያዙርላችሁ ነው ምለው ለበረከትም ለለምለምም ደስታ ምክንያት ሆናችኋል ቃል የገባችሁ ቃላችሁን እንድትጠብቁ እግዚአብሔር ይርዳችሁ በቀጣይ ሳምንት ደግሞ ሌላ የበረከት ታሪክ ይዘን እንመጣለንና ለበረከት ተሳተፋላችሁ እንሳተፋለን ለሁሉም እግዚአብሔር ይፍቀድልን መልካም የባል ሰሞን ይሁንላችሁ ዶንኪ ቲዩብን ሰብስክራይብ ያላደረጋችሁ ይሄን ቪዲዮ ያያችሁ ሰዎች ካላችሁ እንዲህ አይነት ጥሩ ነገሮች ኢትዮጵያ ውስጥ እንዲስፋፉልን ቻናሉን ሰብስክራይብ አድርጉልን እናመሰግናለን ሰላም ደሩል እሺ የመጨረሻ ደግሞ እግዚአብሔር አምላክ ለለምለም ዘረኝነትን ያጥፋልን አሜን ሰላምን ያብዛልን አሜን መልካም የሚሰሩ ሰዎችን ያስቀምጥልን ለሀገራችን አሜን እግዚአብሔር አምላክ በዙሪያችን ይሁን ሀገራችንን ከጠላት ይጠብቅልን ውጭ ያሉትን ሰዎች ሁሉ ጠብቆ የሚናፍቁትን ሀገር እንዲያው ያደርግልን አሜን እንደው ለሰጣችሁኝ ለስጦታው ለሁሉም ነገር ላደረጋችሁልኝ ሁሉ እግዚአብሔር በረከቱን ያብዛላችሁ በረከቱን ይስጥልኝ እግዚአብሔር ይባርክ አሜን